እስቲ እንዳሁን ደውሉና እስቲ እንደው እንዴት እንደሆነ ሞባይል ያዙና እስቲ እንዴት እንደምትሉ አሁን ተደውሏል ማለት ነው። ሄሎ ግርማይ ደህና ነው? የሥራ እንዴት ነው? እየሰራ ነው? ወይኔ ግርማይ ይኸውልህ ጉዶን ሁሉ ምን እያልኩ ማለት ነው? አይ በዛ ጉዶን ሁሉ ምን ሆነሽ ነው አንቺ? ነገር ለምን ታስጨንቅኛለሽ? ይኸውልህ ግርማይ ምን ሆኛለሁ መሰለህ? እንደዚህ አክም ቤት ሄጄ ልመረመር ብዬ እንደዚህ እኮ አሉኝ። ምን አሉሽ? ኧረ አልነግርህም፣ ብነግርህማ ትጠላኛለህ። ይሄ እኮ በሽታ የሚፈወስ አይደለም እኮ አልኩት። ከዛ ንገረኝ፣ ችግር የለውም እኔ ባለቤትሽ እያለሁ ምን ችግር አለ? አረ ይሄማ ሰው ጉድ ማወቅ የለበትም። በቃ ብነግርህማ አንተ ለወንድሞችም ለእናቴም ትነግራለህ አልኩት። ከዛ አረ ችግር የለውም በቃ ንገረኝ፣ እልክልሻለሁ። የምትፈልጊውን ያሳክማለሁ። እኔ የምሰራው ላንቺ አይደለም ወይ? ልጆቼ ምንን ብያህል እንዴት? ችግር የለውም እልክልሻለሁ፣ ንገርኛል። ይሄን ያህል ብር ብለዋል ልላክልኝ አልኩት። ችግር የለውም የኔ ቆንጆ፣ አንቺ ብቻ ዳኝልኝ እንጂ ከዛ ስመጣ ደግሞ ሲሻለሽ አይዞሽ ሰርግ አድርገን እንጋባለን አለ። እርር አለ ውስጤ። እንደገና እንጋባለን ይላል እንዴ ብዬ ከዛ አንድንም እኔ እኮ የሚድን አይመስለኝም እኮ ይሄ በሽታ ካንሰር እኮ የሚፈወስ አይደለም ምናምን አልኩት። ይሄ ካንሰር ነው የማህፀን ነው መውለድ እኮ ልጅ ካሁን በኋላ የለም ብዬ አልኩት ማለት ነው። ከዛ ምንም ችግር የለም አይዞሽ የኔ ቆንጆ ሲል እሺ ብዬ እኔም ስልኩን ዘጋ። ኧረ ይገርማል፣ በጣም ይገርማል። በጣም ይገርማል። እንደዚህ ነው በቃ የእኔ ቆንጆ እያልኩ እሱም የእኔ ቆንጆ ሲል እኔም የእኔ ቆንጆ እያልኩ እንዳይታወቅ ነው እስመስለን መኖር ነው፣ እያስመሰለን ማጥፋት ነው። እሱም የነበረው ሀሳባችን የምንበላው ሲያቃጥለን ይሄ ለምን እሷን ገለን አንጠፋም ብለን ከፎቅ ላይ ከአንደኛው ፎቅ ላይ አንስተን መሬት ከሰከስናል። ወልዳ በአንድ ወሯ ማለት ነው ወልቃት ከፎቅ የድብብቆሽ ጨዋታ ነው የተጫወታችሁ? ሁሉም በሚስጥር ነው። ሚስጥር አድርገን ሁሉንም እንደጥቅ አድርገን በቃ በተራጂ እንዴት ነው እንደዚህ ያ ፕሮግራም እያወጣን እንዲህ ብናደርግ አሁን ስለ እናትየው እንዲህ ብንነግራት ሆነ እኔ ልትድረን ነው ለሻለቃ ልትድረን ያላል እኮ ነው ልትድረን ነው ምናምን እያለ እኮ አውቀ ነው ታማኝ ናት የኔ ሚስት ሁሉን ነገር ትነግረኛለች ብሎ እኮ እንዲል እኮ ነው እንደዛ የምንነግረው እኮ ወሄደን ነበረ። እንደገና አሁንም እኔ ትሽፈራ ንግርኛ ቤት ወሳጁን ያውቃለሁ ብዬ ቦታውን አውቃለሁ የሚጨፍሩበት የሚወስዱን የነበረውን ቤት እሷን ማነው ስሙ ቀዩ ጓደኝ ያጎት ልጅ ምናምን ሆነን ሄድን ጨፈርን። እዛ ስንጨፍር ስንል ብር ስንሸልም አብረን ነበረን። ከዛ እንዴት ነው ጠዋት ቤት ስንመጣ ማለት ነው ደወለ ማለት ነው ባለየው ደውሎ እንዴት ነበረ ጭፈራው ምናምን ሲል አሪፍ ነው እዛ ጭፈራ ቤት የሚገርም ኮነሬሎች መጥተው እነሱን አብሮ ተቀምጠው ነበረ ብዬ አልኩት። እኛ አንድ ላይ እኛ ሁላችንም ተቀምጠን ኮኔሌሮች መጥተው ከዛ ልጆት አላገባችሁም ወይ እኛ ለምን አድሩን ብለው ጠየቁ ብዬ ነገርኩት። ለሱ ይሄ ቀጣፊ ውሸት ነው የሚዋሸው ያለው እኔ በምን ልነቀው? ውሸት ነው መች እውነት ነው አምስታ ውሸት እኮ ነው ያልኩት። እውነት መች ወጣኝ እኔ ውሸት ነው ዋሻው እኮ ነው ያልኩት። እውነት አወሩ አልኩኝ አሁን ዋሻው ደውዬ ነገርኩት። ውሸትስ በጣም ብዙ ትላላችሁ። ውሸት ነው ስራችን ነው እኮ ውሸት ስራችን ነው። እውነት ካለንማ እኛ ምን ሰውን ሁሉ ማሳሳት አስፈለገ? እንደ ሰው እየጾምን እየጸለይን አንኖርም እንዴ? እውነት የምናወራ ከሆነማ ውሸት። የአረብ ሀገር ናቸው። ወይ ከአረብ ሀገር ሰይጣን እዚህ ከኢትዮጵያ ውስጥ ካለው ሰይጣን እናንተ በምንድን ነው ልዩነታችሁ? ምንም ልዩነት የለም። ያው የምንለያየው የዚህ ሀገር ሰይጣኖች ያው የሁሉም ነገር ያውቃሉ። እኛ ደግሞ የራሳችን ባህል አኗኗር እናውቃለን። እዚህ ያሉትን ሰዎች ምን እንደሚጸለይ ምን እንደሚበላ ታውቃለን። እዚህ ደግሞ ስንመጣ የተለየ ነገር ነው። እሱን ደግሞ ያው ለምዷለን ፈጣን እንችለዋለን። ሁሉን ነገር ስንመጣ ወዲያው መያዝ ይችላል። እንለወጣለን። አዎ እንደ ሀገሬ ሁሉ እንለወጣለን። የበለጠ የተመቻችሁ የት ነው? የተበለጠ የምንተመቸን ጭፈራ ቤቱ ብቻ ነው። ኢትዮጵያ ውስጥ ሸልም አውቃለሁ። በፊት ስጨፈር ለምን አትሸልኝም ምናምን እያልኩ እሺ እሰጣቸዋለሁ ምናምን ስጭኝ እኔ ልስጣቸው ስላት አልሰጥም እኔ ራሴ እሰጣለሁ አለች። ራሷ እየተነሳች አስር ብር ናስጣለች። እኔ ላይ ቢሆንማ 200 300 እያነሳሁ ሰጣቸው ነበረ። አንተ ሰይጣን! ታዲያ እኔ እንደዛ እያደረኩ እኮ ነው የምሰጣቸው። ደግሞ እኮ አይን ያወጣ ሰይጣን እንዴ! ታዲያ እሱን ማጥፋት እኮ ነው። አሁንማ እኮ በቃ ተጋለጥ። እንዴት ነው አማሪ? እውነት ነው ማለት የሰለች ለዘፋኞቹ ምናምን ብር ትሰጥ ነበር እየተደበቀች ምናምን ጋርስ በት ይጣሉ ነበር። የዛን ጊዜም ደብቃታል። በጨዋ ደረጃ ሄደ። ሁለት አመት ከሶስት ወር እኮ እንደደበኳት ነው ያለው። በቃ ትገለጥም። በቃ እሷ የለችም፣ ጭራሽ የለችም። መቼ ዕለት ነው ሻወር ቤት መጥተው የነቃችሁ? እዛ ነቃች። እዛ በኋላ ነው እንጂ እንትን አላለች። በጭራሽ የት ነው ያለሁት ምናምን አለች።
ጓደኞቿን ስንጠራች ምናምን እናቷን ጠራች። እንግዲህ ብዙ ሰው ራሱ እየጠፋ ነው ያለው ማለት ነው። ራሳቸው እየጠፋቸው ቀጠናው እየጠፋቸው። ይሄ ጉዳይ እኮ እንዲሁ ከምዕመናን ብቻ አይደለም ከእግዚአብሔርም ቤት እኮ እንዲህ የጠፏል። ራሳቸው መሆን ያቃታቸው የጠፉ እንዲህ ጠፍተው የሚኖሩ ሰዎች በጣም ብዙ ናቸው። ራስን መሆን ማጣት፣ ራስን ማጣት፣ ራስ ቀጠናው ሁሉ መጥፋት። ስንት ሚሊዮን አጠፋችሁ ጠቅላላ ከእሷ ገንዘብ ጋር? የእሷ ሴቪንግ ሲጨመርማ 1 ሚሊዮን ወደ 300 ሺህ ይጠጋል። 1,300,000 በዛ መሀል ላይ የምናጠፋው ማለት ዝም ብሎ አላል ለጓደኛ ምን የሰጠን እዛ እያለች ለልጆች ታለብሳለች ምናምን። ምን ላርግበት ተቃጠልኩ። ምን ላርግ እጄ ነግራስ መስ እየመሰራ ባሳለቁ ምን ላርግ? እዛ አርባ ሀገር አይመች። ኧረ እኔ ሰርቼ ነው የምኖረው። እኔ እንደነሱ አለ የሚመች የማይመች መቼ ነው ተደላኝና የደላው ሰይጣን ሌባ እኮ ነው የደላው ሰይጣን እኮ ነው ደላኝ አልደላኝ የሚለው። እኔማ ሰርቼ ላሳድግ ነው የሄድኩት። ሰርቼ ነው ያሳደግኩት። የደላው እሱ በሰው ገንዘብ የሚጫወተው በሰው ህይወት አልሰራ አልደከመ በሰው ኪስ እያወጣ ምስኪን የሰው ልጅ ትዳር አገኘው ሚስት አገኘው ብሎ ለፍቶ ለፍቶ ልፋት ቆንጆ ይሁን። አንተ ጋንንት አንተ ጋንንት አንተ ጋንንት። እኔ ጋንንት አልፈራም። ቀንድ አውጥቶ እዚህ ቢቆምን ያልፈራ ማውራ በስመ አብ ወወልድ ወመንፈስ ቅዱስ ዋህድ አምላክ ቄሴ ቄስ ልጅ ሪቅ ልጅ ነኝ። አንተ ጋንንት የእናት ቁጭት ነው። ምን ይደረግ? ተጫወተባቸው። በልጅቱም እድሜ ቀለል። እንደዚህ ሚስጥሩ ሳይታወቅ የሚሞት ሳላል ስንት አለ። በል ወደ ሀገር ግባቢ። አንተ እርኩስ መንፈስ አሁን ልጄን ልቀቅና መቀመቅ ግባ። ሰባት መቀመቅ ከሰማያ ሰማያት መሬት ውረድ። አንተ እርኩስ ልቀቅ። ሰደበች እንዲናደሩ እኮ ነው የምንፈልገው። ፈረፈሩ። እኛ ምን እንፈራለን? ሰውማ እንፈራለን። ቅዱስ ሚካኤልንስ? ኧረ እንፈራለን። እሱንማ እሱ እኮ ነው የሚያቃጥለናል። ቅዱስ ገብርኤልንስ? ኧረ እንፈራለን በጣም። ድንግል ማርያምንስ? ኧረ ዋናውን ጠራ፣ ዋናውን ጠራ። አንተ የአረብ ሀገር ታለ ቅዱስ ሩፋኤልንስ? ኧረ በጭራሽ። አቋርንስ? እሱማ ምን ችግር አለ? ገኘዋል ሲሆን ታስረናል። ቶሎ ሰባት እጩ ነው።